የሳውዲ አረቢያ እስረኞችን ጉዳይ አምባሳደር ይሄ ጉዳችሁ ለኛ ተረፈን ጠንካችሁ ተረፈን። ሀበሻ ሴቶች የሀበሻ ወንዶች የሀበሻ ወንዶች ራሳችን ችግር አለብን። በጣም ሴቶቻችን ያጭማለቅ። ብዙ ጊዜ እንዳላችሁት ያቺ የተረገመች ሀገር ይዘው ኢትዮጵያ ዘመዶቼም ጠሉኝ እኔም ጠላኋቸው። ያታሳገኝ እየመሰናቸው ያታገኝና የሳውዲ አረቢያ እስረኞችን ጉዳይ አምባሳደር ዲና ሙፍቲ በነገራችን ላይ ከዚህ በፊት ራሱ በረራ ወደ ኮምቦልቻ እና ወደ ላሊበላ ሊጀምር ነው በሚለው ጋዜጠኞቹ እንዴ ያቦታ በማን ቁጥጥር ስር ነው ሲሏቸው ስቀው ነው በማን ቁጥጥር ስር እንደሆነ አላውቅም ያሉት። እንግዲህ አንድ አምባሳደር የመንግስት ባለስልጣን ይሄንን እንኳን ተሳልቀው ነው የተናገሩት ማለት ነው። እሳቸውን በስልጣን ላይ ያቆያቸው ምናልባት ኦሮሞነታቸው ካልሆነ በስተቀር ሌላ ምንም ነገር የለም። ተወደደም ተጠላም የመንግስት ባለስልጣናት ከሆናችሁ እዛ ውስጥ ከገባችሁ ለህዝብ የማሰቡ ነገር የመጨነቁ ነገር ዜሮ ነው የሚሆነው። ራሳችሁን ህሊናችሁን ሽጣችሁ ነው የመንግስት ባለስልጣን የምትሆኑት በአሁኑ ጊዜ ማለት ነው። ለምን ማን ምንን ሲቃወም አያችሁ? ማን ግፍን ሲቃወም አያችሁ? ሁሉም ቁጭ ብሎ ልጆቹን ማሳደጉን የዚህን ምስኪን ህዝብ ግብር እየሰበሰበ ደሞዝ መከፈሉን ብቻ ነው እንጂ የሚያየው እስቲ ህዝብ ተበደለ ፍትህ ተጓደለ የሚል ባለስልጣን አታዩ። በአንድ ቀን 168 ሰው ታረደ ብሎ መንግስት እንኳን ሲያበስር አንድ እንኳን መግለጫ ያወጣ የለም። ስለዚህ አምባሳደር ዲና ሙፍቲም ከዚህ በፊት በአገር ውስጥ እንኳን እንደዚህ ያሉ ናቸው። እንኳን የሳውዲ አረቢያውን ጉዳይ በሂደት እየተሰራ ነው እንዲህ እየተደረገ ነው ምናምን የሳውዲ አረቢያ ሄዶ መሳቂያ ሆነው አይደል የመጡት ሉካን ቡድኑ ራሱ በስማ ስልካቸው ላይ እንደዚህ ተደፍተው ምን አትሻበን ዋይፋይ አይተው የሚያውቁ ራሱ እኮ አልመሰሉም። በጣም አሰድበውን ነው የመጡት። እንኳን ለወንድሞቻችን እኔ እውነት ለመናገር ሳውዲ አረቢያ ላይ በቂ የዲፕሎማሲ እንቅስቃሴ ሊያደርግ የሚችል በሃይማኖቱ ጠለቅ ያለ ሙስሊም ሰው ጠፍቶ ነው ባለስልጣን ከሳውዲ አረቢያ ጋር በስነ ስርዓት የሚግባባ። ኢትዮጵያ እኮ ሀበሻ ናት፣ የቢላል ሀገር እኮ ናት፣ የአልነጃሽ ሀገር እኮ ናት ብሎ በስነ ስርዓት ይሄን ነገር ማስረዳት የሚችል መግባባት የሚችል ሰው ይሾማል። እነሱ ግን የሚሾሙት በብሔራቸው ነው፣ በዘራቸው ነው። ይሄ ደግሞ ለውጥ አያመጣም መቼም ቢሆን ማለት ነው። ስለዚህ መንግስት እነዚህን እስረኞች ያዘነላቸው መስሎ አይ በዘለቄታነት ለማቋቋም የሰሜኑ ሀገራችን ክፍል ወድሞ እንዲህ ብሎ ገለመን የራሱ አውድሞ ሲያበቃ ማለት ነው። እነዚህ ሰዎች የሚበሉት የሚጠጡት አጥተው ሀገራቸው ላይ ቢሞቱ የሀገራቸውን አፈር ቢቀምሱ ይሻላል። እንደዚህ እኮ ነው በስደት ላይ እናት እዛ ሆና ይሄንን ቪዲዮ እየተመለከተች መቼም ግፍ አይፈሩም አይደለ? እነ ነውር ብርቁ አረ ምን አይነት ጉር ነው! የሰው ደም እያፈሰሱ የሰውን ባ እያፈሰሱ የሰው ስጋ እየበሉ የማይረኩ ፍጥረቶች ናቸው። እውነት ለመናገር ማለት ነው የማይረኩ ፍጥረቶች ናቸው። ለሰው ምንም ነገር አያስቡም፣ አይጨነቁም። ምንም ነገር ህሊናቸውን የሸጡዎች ናቸው። የሰው ስጋ ለብሰዋል ግን አውሬዎች ናቸው። እኔ እንደዛ ነው መገልጻቸው። ሌላው እንግዲህ እንደምታውቁት ከውጭ ሀገር ዜጋዎች ጋር አትጃጃሉ፣ አትላላሱ፣ እንዲህ አትበሉ ምናምን ነገር ብለን እንዲሁም በቀልድም የምርም አድርገን ለመናገር ሞክረን ነበር ከዚህ በፊት ማለት ነው። ካስታወሳችሁ ቀንታችሁ ነው እንዲህ ብላችሁ ነው ምናምን ነገር። እኔ እንደው ማርያም ነው የምላችሁ ከኢትዮጵያ ውጪ ከሀበሻ ውጪ እኔ ወንዶች ወንድ መስሎ ራሱ አይታዩኝም። በእውነት ነው የምነግራችሁ። የፈለገ እኔ በቃ በጣም ነው የምንቃቸው በጣም። ከዛ ለምንድን ነው እንደዚህ የሆነው? ለምንድን ነው ከሌላ ሀገር ዜጋ ጋር እንደዚህ የሚሆኑት ብዬ ሳጠና እኔ ጥናት ሳደርግ ማለት ነው በኢትዮጵያ ፈረንጆች የተሻለ እውቀት አላቸው፣ የተሻለ ገንዘብ አላቸው ምናምን የሚባል ነገር አለ። ፈረንጅ የሚባሉት ግን አውሮፓውያን አሜሪካውያን ናቸው። እነሱ በእውቀታቸው በመናቸው ምናምን የሚባሉት ማለት ነው። ግን እነዚህኞቹ መልካቸውን ብቻ እያዩ ከፓኪስታኒውም ከባንጋሊውም ከምኑም እንደኛ ሊሸቅሉ ከመጡት ሁላ ጋር መጋደም ምን ማለት መውለድ ማስወረድ ምን ማለት በቃ ሀገራችንን ባህል ወግ ምናምን ማጥፋት መጃጃል ይሄ በጣም በዛ። አረ ተው ባካችሁ ብንል ምን አገባችሁ በገዛ ምናምናችን ምናምን። ይሄ ጉዳችሁ ለኛው ተረፈን ጠንካችሁ ተረፈን። ከሳውዲ አረቢያ ያሉ ወገኖቻችን በየቀኑ አንዳንድ አስክሬን ሁለት አስክሬን ይወጣል።
ግን የሌላ ሀገር ዜጋ ሊሆኑ ይችላሉ፣ እንዲህ ሊሆኑ ይችላሉ። በማን ምክንያት ነው? በእናንተ ምክንያት ማለት ነው። በእርግጥ ሰው በሰውነቱ ሰው ነው። ሁሉም የአዳምና የሔዋን ዘር ነው። ግን ደግሞ በዚህ ምድር ላይ ስትኖሩ ስርዓት የሚባል ነገር አለ። በቃ እንደዚህ ይሆናል፣ እንደዚህ አይሆንም፣ ይሄ ነውር ነው፣ ይሄ ነውር አይደለም የሚባል ስርዓት አለ፣ ባህል አለ፣ ምን አለ። እሱን ነገር ማክበር መቻል አለብን። እኛ ደግሞ ኢትዮጵያኖች ነን፣ ሀበሻዎች ነን አይደል? ወርቆች ነን፣ እንቁዎች ነን። ለምንድን ነው እንደዚህ? ያ በጣም ነው የምታበሽቁት እውነት ለመናገር። ተው እንደዛ አትሆኑ። ተው ይሄንን ነገር አስተካክሉ። ተው ምን አገባሽ በገዛን ምን አገባሽ ምናምን። ይሄው እንደምጣንቃችሁ ስለሚተርፍ ነው። ሌላ ምን አለ? ይሄው በእናንተ ምክንያት ወንድሞቻችን እስር ቤት መበስበሳቸው ነው። ሌላ ምን አለ? ልጆቹ ሙሉ በሙሉ ኢትዮጵያኖች አይደሉም፣ ከየትም የተደቀሉ ናቸው ምናምን። ወንድሞቻችንም አስፈሪ ገዳዮች አሉ፣ እንዲህ አሉ ውስጣቸው ተባለ። እንግዲህ የእናንተ ባሎች ናቸው የሚሆኑት። ሌላ ምን ይሆናል? ለስራ ነው የመጣችሁት። አርፋችሁ ስራችሁን ሰርታችሁ ሀገራችሁ ገብታችሁ አበሻ ባላችሁን አግቡ። በሀገራችሁ ባህል እናት አባታችሁን ጉልበት አስማችሁ አግቧል። ኧረ ቤት ታጣኗል። ምን አላችሁ? ጅስታ ፍቅር የላችሁ። በዚህ ልጅ ማለት ነው ማናችንም ልንናደድ አይገባም። እኛ ሀበሻ ወንዶች ራሳችን ችግር አለብን በጣም። ሴቶቻችን ያጨማለቅናቸው እኛ ሀበሻ ወንዶች ራሳችን ነው። በምን ብትሉኝ ከዚህ በፊት አንድ ሀበሻ ልጅ ከፓኪስታኒ ስታስጠበጥብ ኖራ ከዛ በኋላ አንድ ሀበሻ እኔ ያገባታለሁ ብሎ የመጀመሪያ ህይወቷ ነው እኔ ያገባታለሁ ብሎ አቅፎ ወደ ሶሻል ሚዲያ አላመጣትም። ለምሳሌ እንትና ማለት ነው ስሙ ከፈለጋችሁ ከነ ስሙ ከነ ፎቶ እዚህ ጋር በውስጣው ከፈለጋችሁ ማለት ነው። በቃ ከሌላ ዜጋ ስትጃጃል ካያችሁ ወንዶች ራሳችሁ ለምን ታገባላችሁ? በቃ ለዛ ነው ሴቶቻችን ከሌላ ዜጋ ይጃጃላሉ። ሲፈልጉ ደግሞ እንደዚህም አፋቸውን ይከፍቱብናል። በቃ መጀመሪያ እኛ ሀበሻ ወንዶች ችግር አለብን። በቃ ከሌላ ዜጋ ስትጃጃል ካየን አናገባም ብለን ብንወስን በቃ ያኔ ብናስቀይማት ማንም ሴቶች ከባንጋሊ አይጃጃሉም ነበር፣ ከፓኪስታን አይጃጃሉም ነበር። መጀመሪያ እኛ አሁን የደረሰን ሰበር ዜና የሀበሻ ሴቶች የሀበሻ ወንዶች አናገባም ማለት ዛሬ በአደባባይ እየተናገሩ ይገኛሉ። ዛሬ በኢትዮጵያ በሁሉም ከተሞች የሀበሻ ሴቶች እየዞሩ እኛ የሀበሻ ወንዶች አናገባም፣ እነሱ ምን አላቸው እንዲያው ከደረታቸው ውጪ ቤት የላቸው መኪና የላቸውም፣ ስለዚህ እኛ ሴቶች የሀበሻ ወንዶች አናገባም ማለት ዛሬ በአደባባይ እየተናገሩ ይገኛሉ። እነሱ እንደዛ ማለት የቻላቸውበት ሁኔታው ባይታወቅም የሀበሻ ሴቶች እንዲያው የሀበሻ ወንዶች አናገባም፣ እነሱ ከመግባት ይልቅ እኛ ገዳም ብንገባ ይሻለናል ብሎ ዛሬ ውሳኔያቸው እንግዲህ ያስተላለፉ ይገኛሉ። ይሄን የሰሙት የሀበሻ ወንዶች በቁጭትና እንዲያው በብሶት ፊታቸው ወደ ሱዳን እንዲያው ወደ ኬንያና ወደ ጅቡቲ እያዞሩ ይገኛሉ። እኛም እንዲያው የሀበሻ ሴቶች መልካም ውሳኔ ብለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ወንዶች ምን አጣችሁ ይላሉ አይደል? እኔም ልናገር እስቲ። የሀበሻ ወንዶች ወላሂ ብር ነው የሚፈልጉት። ፍሉስ ያ ሐቢቢ ፍሉስ። አንተ ስለ ራሴ ማውራት ትችላለህ፣ ስለ ሌሎቹ ምናልባት የምታውቀው ነገር ስለሌለ ማለት ነው። ሴቶቹ እናውቃለን፣ ያውቃሉ። እና ሱዳን ያገቡና ባንጋሊ ያገቡ፣ ፓኪስታኒ ያገቡ፣ ሂንድ ያገቡ፣ ባንግላዴሽ የተለያየ ብሔሮች ያገቡ ሴቶች ማለት ነው አበሻዎቹ። እኔ ሱዳኒ ያገባች እህቶቼ ቤት 1-3-4 ቤት ሰርቻለሁ ተቃጥሬ። ነገር ግን እነዛ የሚኖሩት ኑሮ ማለት ነው ወላሂ ነው የሚል ስለመብላት ስለመጠጣት ወይም ሸቃላ ስለቀጠረላት አይደለም። ወላሂ በስነ ስርዓት ነው የሚኖሩት። በቃ በስነ ስርዓቱ ማለት ነው። አበሻ ያገቡት ግን ደም እንባ ያለቀሱ ይኖራሉ። አርግዛ ትሰራለች፣ ልጅ ተሸክማ ትሰራለች። በ15 ቀኗ ሂጂ ሰርተሽ ብር አምጪ ያላትን ወንድ አውቃለሁ። የማውቀው እንደንጎሮ ቤት ማለት ነው። እኔ አላገባውም፣ ማውቀው ነገር የለም። ነገር ግን ስለ አበሻ ወንድ ለመናገር ወላሂ ብር ነው የሚፈልጉት። ሌባ ሞላጫ ናቸው ሁላቸውም ማለት አልኔ እንጃ። ይቅርታ እንግዲህ እዚህ ቢላ እና የሀበሻ ወንድ ጥሩ አድርጋችሁ አትዩት። ጥሩ ሊሆን ይችላል፣ ነገር ግን ሌባ ሞልቷል። ወላሂ ሱዳኒዎች በስነ ስርዓቱ የሚኖሩ እህቶችን አውቃለሁ፣ በስነ ስርዓቱ ማለት ነው።
ምንም አያደርግ ሰላም ያለውን ኑሮ ይኖራሉ። ልጅ ተሸክማ አረብ ቤት አትሄድም። ልጇን እያስለቀሰች አረብ ቤት ሽንት ቤት አታጥብም። ይሄ ብቻ በቂ ነው። በቃ ከዛ ውጪ ምንም የለውም ማለት ነው። ፎሎ አድርጉኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የምር ጋይስ ወላሂ የምር ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን ሰላም ብያለሁ። አሁን እቺ ልጅ ማለት ነው ሰላሙ አለይኩም ስትል አለባበሷን ስታያት ሙስሊም ትመስልሃለች። ስራዋ ግን ከሙስሊም የወጣ ነው የምትሰራው። ከአንድ እስላም ሴት የሚወጣ አይደለም የምትነጋገረው ንግግር። በባለፈው ብዙዎቻችሁ መልሳችሁላታል። ሌላዎቿንም ቪዲዮዎቿን ገብቷችሁ ስታዩ ታሪኳና ስራዋ ሌላ ነው። ብዙዎቻችሁ ወንድሞቻችን እህቶቻችን ባንጋሊ ጋር እየተቀነበራችሁ ወንድሞቻችን ሸርን ሲያረጓችሁ በጣም እያየሁ ነው። ትክክል ናቸው። በጣም አገሯን የምንለውጥ ቤተሰቦቿን የምንረዳ እህት ኢትዮጵያዊ ስላለች እነሱ ላለመስደብ ስለፈራን እንጂ እንደ ኢትዮጵያ ሴት እንዳንቺ ያለ ነፍ ናችሁ። ተቀደም ነጃት የምትባለው ልጅ አሳሳታችሁ እንዳንቺ ያለው መለኡን ነው ተዳር ሆኖ ማለት ነው። ገባሽ? አሁን የሚሳሳተላችሁ ስታጡ ራሳችሁ መንገድ ላይ ኢሻራ ላይ መውጣት ጀመራችሁ፣ ይለይላችኋል ማለት ነው። እንደ ኢትዮጵያ ሴት አጥፊ የለም ልክስክስ የለም ያልኩት ደግሞ ማለት ነው ሱዳን በሄድ ማለት ነው በመንገድ ላይ ስጋዋን የሚሸጥ አካላቷን የሚሸጥ ማለት ነው ኢትዮጵያዊ ናት በአንደኛ ደረጃ የምታገኛት። ሳውዲ አረቢያም ስትመጣ እንደዛው ለባንጋሊ ለፓኪስታኒ እንደዛው ስትሸጥ ታገኛታለህ። ብዙ ድሃዎች ሀገር አሉ። ለድህነት ነው እንዳንል በጣም አፍሪካ ውስጥ በጣም ብዙ ድሃዎች አሉ ከኛ በታይ አልহামዱሊላህ። እኛ አበሻ ወንዱም በማንኛውም ነገር የተሻለ ነው። የለም ማንንም ሴት አታገኝም። ሚዲያም ላይ ስትመጣ ስትሸጥ አፏን ስትከፍት የምታገኛት ከአንድ ከእስላም እህትክ የማትጠብቀውን ነገር አበሻ ናት። የትም ቦታ ሄድ ስትልከሰከስ የምታገኛት ያበሻ ሴት ናት። ተልከስከሰው ማርገዝ የሚባል የመጣ ጊዜ ወንድሞቻችን ብዙ ጊዜ እንዳላችሁት ያቺ የተረገመች ሀገር ይዘው ኢትዮጵያ ገባችሁ። የሌላው ሀገር ማለት ነው ከ40 ዓመት ድረስ ሲሆነው ድረስ ሰው ብር አድርጎ ቤት የተቀመጠ እኮ ሀገር አለ እኮ ሴቶቻቸው ብዙ ሴት ያገባ አይደለም። እናንተ ግን ልክ በ10 ዓመታችሁ ኢትዮጵያ ውስጥ ዝሙት መስራት ትጀምራላችሁ። ዲቃላ ወልዳችሁ መጣል ትጀምራላችሁ። አረብ ሀገር ወስዳችሁ ወልዳችሁ በየኢሻራ ላይ ልጅ ወልዳችሁ መጣል ትጀምራላችሁ። የተረገማችሁ ናችሁ እኮ በዚህ ዙሪያ ማስተ እኛ ሀገር እኮ አላህ ፈቅዶለት ምርጥ ሚስት አላህ ካልገጠመው በስተቀር ዋናው ሴት የተረገመ ሰይጣን እኮ ነው። ወልዶ መንገድ ላይ የሚጥል ኢሻራ ላይ ከማንም ማለት ነው ብትልከሰከሱ እኔ አይገርመኝም። አይቻችኋለሁ እኮ አልኳችሁ በሌላ ሀገር ውስጥ ዛሬ ላይ ይሄንን እንደዚህ ብታከርቡት አገሩ ስማችሁን አጠብቁ፣ አገራችሁን ቤተሰቦቻችሁን አጠብቁ። አላ አይደለ ጤፍ እንጀራ ጥብስ አሁን መንገድ ላይ አይገኝም። ቆሎ ኮሾሮ ግን በመንገድ ላይ ታገኛለህ።